ታራሚዎችን በማረሚያ ቤት ውስጥ በሥነ ምግባር ከማነጽ ባለፈ የተለያዩ ሙያዎችን ሰልጥነው ሲወጡ ማየት እየተለመደ መጥቷል ባቡር ዞን ማረሚያ ቤት የህግ ታራሚዎችን ከማነጽ ጎን ለጎን ያከናወኗቸውን የልማት ስራዎች የጎበኙት የጋምቤላ ክልል ርዕሰ መስተዳድር ኡመድ ኡጅሎ በአርሃያነት የሚጠቀስ መሆኑን ተናግረዋል ርዕሰ መስተዳድሩ ከክልልና ከፌዴራል የስራ ኃላፊዎች ጋር በመሆን ነው የተከናወኑ የልማት ስራዎችን የጎበኙት ብዙ ነገር ነው በዚህ ማረሚያ ቤት ያየው ከአስተዳደር ቢሮም ጀምሮ ያለው መዝናኛ የእርሻ ቦታ የሩዝ የተለያዩ የግብርና ምርቶች በሙሉ በዚህ ግቢ ውስጥ እንደሚገኙ ያየውበት ሁኔታም አለ የሰው ሰራሽም አይቅም መዝናኛ አካባቢም በሚገባ የተሰራበት ሁኔታ ነው ያለው ሳየው ግን ይህ ማረሚያ ቤት ሳይሆን የምርምር ማይከል የሚመሰል እስከ ማለት ነው ማስቀመጥ የሚፈልገው የእሉ አባቡር ዞን ማረሚያ ቤት በፌዴራል ደረጃ ተሸላሚ መሆኑን የሚያነሱት የዞኑ አስተዳደሪ እንደ ምርምር ማዕከል በማየት ትኩረት ሰተን በመስራታችን ለውጥ መጥቶበታል ብለዋል ምንም መሬት ባዶ እንዳያድር በሚለው መርህ መሰረትም እየሰሩ እንደሆነ ሲናገሩ ተሞክሮን ተቋማት ላይ የማስፋት ስራ እየተሰራ መሆኑንም ያነሳሉ ሁሉም ባዶ የሚያድር መሬት እንዳይኖር የተባለውና በተቋም ውስጥ ያለው መሬት ስራ ላይ ስናውል ደግሞ በአይነት በብዛት እና በጥራት እየሰራ ያለው ስራ ይሄን ስለሚመስል እዚህ ላይ እንደ ዞናችን ወደ ዩኒቨርሲቲ ወደ ጤና ሳይንስ ኮሌጅ ወደ መምራን ኮሌጅ ወደ ሆስፒታል እና ወረዳ ላይ ያሉ የቴክኒክ ና ትምህርት ቤቶች ላይ ይሄን ልምድ በአሁኑ ሰዓት ወደዛ ያሰፋን ይገኛልን አጠቃላይ ሀብት መፍጠር እንዴት እንደምቻል ፈጠራና ፍጥነት ምን እንደሆነ ማየት አረጋግጠናል አጠቃላይ ሰፋፊ ውጤት እያገኘ ይገኛለን በተለይ የዞናችን ስነሚዳር ጋር ተስማሚ የሆኑ አግሮ አግሮፎረስተሪ ተስማሚ የሆኑ ቦታዎች ላይ ተመርጦ ትላልቅ ስራዎች እየሰሩ ነው ውጤትም እየተገኘ ነው ይሄን ደግሞ አጠናክረን ይቀጥላለን የማረሚያ ቤቱ ስራ አስኪያጅ በ54 ሄክታር መሬት ላይ የተለያዩ የልማት ስራዎችን በማከናወን ላይ መሆናቸውን ሲናገሩ በተሰራው ስራ ማረሚያ ቤቱ የአካባቢው ማህበረሰብ ና የታራሚውን ኑሮ ለማ ማሻሻል የሚጠበቅበትን እየተወጣ ይገኛል ብለዋል አካባቢው ማህበረሰብ ኑሮ ደግሞ ለማሻሻል ከማረሚያ ቤቱ ምን ይጠበቃል እኛ ምን ማድረግ አለብን አትክልትና ፍራፍሬን በማምረት የአካባቢው ማህበረሰብ ከማረሚያ ቤቱ ላይ በአነስተኛ ዋጋ ገዝቶ የሚጠቀምበትን መንገድ ነው ያመቻች ነው ማለት ነው ከዛ በኋላ ደግሞ በአካባቢው ላይ መዝናኛ ቦታ ስለሌለ የአካባቢው ማህበረሰብ የሚሆን ከአካባቢው ርቆም የሚገኝ ክፍል ማረሚያ ቤቱን ለመጎብኘት ፈልጎ ስለማይመጣ መዝናኛ ቦታ ደግሞ የሚኖር ከሆነ ለመዝናናት ሲመጣ በዛው ማረሚያ ቤቱ የሚሰራውን ስራ እንዲጎበኝልን ያንን ስራዎች አቀናይተ ነው የሰራን ማለት ነው የማረሚያ ቤቱን አረንጓዴ አሻራ ስራ ሰብል ልማት የልማት ቱሩፋ ስራዎችን መመልከታቸውን የገለጹት የጋምቤላ ክልል ርዕሰ መስተዳድር የልማት ስራዎቹ በምርጥ ተሞክሮነት ሊወሰዱ የሚገቡ ናቸው በማለት በጋምቤላ ክልል እንደሚተገበርም ተናግረዋል ዘመናዊ የምርምር ማይክል ዘመናዊ ማረሚያ ቤት እንደሆነ ማስቀመጥ ነው የምችለው እና እንደዚህ በጣም ጥሩ ከሰባዊ መብትም አንጻርም የሚፈልገው ይህ እንደሆነ ነው እኔ እና የተሰራ ስራ በጣም የሚመሰገን ለሁሉም ክልሎቹም አራያ መሆን ያለበት ማረሚያ ቤት ነው